እኮ ያኔ ሀይ ምናምን ብሎ ማንም አታያለሽ አልሽኛው። ማን ነው ሀይ ያለሽ? እመቤቴን አላውቀውም፣ ማርያምን አላውቀውም። ለማርታ እዚህ ጋር በማል አይደለም ገብተሻል? እሺ ማርያም ስለማልሽ አይደለም እኮ። አዎ ግልጽ እኮ ነው። ስለዚህ ማን ነው ሀይ? እንዴት ስልክሽ ነው? እንዴት ሀይ ሊል ይችላል? ለምን እየሰራ ነው ያለው? ሰላም ሰላም ተመልካቾቻችን እንዴት ናችሁ? በጣም ደህና እግዚአብሔር ይመስገን። ሰላም ከእናንተ ጋር ዛሬ ቀን እንግዲህ የሰራነው ፕራንክ ቪዲዮ አለ። በጣም በጣም የሚገርም ፕራንክ ቪዲዮ ነው። በሰዓቱ መግቢያ መስራት አልቻልንም ነበር እና አሁን መግቢያው እስኪ ትንሽ እንበላችሁ እና ቪዲዮውን በጣም ትወድታላችሁ። በጣም የሚገርም ፕራንክ ነው። ላይክ አድርጋችሁ ያደርጋል ቲቫችን አሪፍ እየተመሰቀስ ነው። ቴንኪው እናመሰግናል። አሁን ላይክ አድርጋችሁ ከእናንተ ምንም የሚቀረስ ነገር የለም። ላይክ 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 እና ውድ ተመልካቾቻችን ግን ስሜት ያውቁባቸው ማንም መሰራት ፍራንክ ያደረግነው ማርቲን ነው። እንግዲህ ሙለር ተነሺ እኛ ጋር ስለሚት ነው እየኖረ ስለነበር እና በጣም እየረም ፍራንክ ነው ያደረግናት። ተመካክረን ሁለታችን እኔም የተወሰነ ወሬ አወራሁት እሱም አበል ብቻ ነው መጣ ሁለታችን ብዙ ነገር እሷን ለመፈተን በጣም በጣም ጥረት አድርገን ነበር። በሚገባ ተሳክትልን። ፍራንኩ በጣም ይገርም ነው። መጨረሻ ላይ ግን እኔ ባላረኩት ብዬ ጠጠቀ። በጣም ከባድ ስሜት ነው። አሁን ብነግራችሁ ቪዲዮን ላታዩት ነው እና ቪዲዮን ገብታችሁ ብታዩት የተመረጠ ይመስለኛል። ገራሚ ፍራንክ ነው። ማርያምን በጣም የሚገርምና ትንሽ ይከብድ ነበር ግን ወይዬ በእምነቴ እኔ ልጅ ልትገቢ እሺ፣ ላይክ አልጉ በያቸው እሺ፣ ሰብስክራይብ አልጉ በያቸው እና እንወዳቸዋለን። ስለምትሰጡ ፍቅር በእውነት በጣም እናመሰግናለን። የግዬ ናችሁ። ሁሉም ሰላም ነው። እንዴት ነው? ሁሉም ሰላም ነው? ማርታ ደህና ነህ? ስራ እንዴት ነው? አልቀለድኩም አይደል? እየሰራሽ ነው? እኔም አልተቆጣጠርኩሽ ስራ እንጂ። እንዴት እየሄደ ነው ስራ? ማርታ ደህና ነሽ? ስራ እንዴት ነው? ስሬስ ዝም እንትን እንበልና ስራ እንዴት ነው? የምትፖስችው ግን እየታየ አይደለማ። ግን አዳዲስ ነገር እየሞከርሽ ነው? ምን የስራሽ ነው የምትይው? ለምሳሌ ምን ማለት አዳዲስ ማለት? ተስ የምትሰሪያቸው ስራ ከቀን ወደ ቀን ካላሻሸርሽ እኮ ብዙ እንትን ላይል ይችላል። ከዛ ደግሞ ቪዲዮ አይዲያ ደግሞ ምንም እያመጣችው የቪዲዮ ሀሳብ ደግሞ ምንም እያመጣችው አይደለም። ከኔ ያለ ጥፋትም ሁላችን ተራርመን አይ አሁን ለምሳሌ ከኔ ምንድን ነው የጎደለ ነገር?
አሁን ብዙ ጊዜ እየታየልሽ አይደለም? ያንሳለት እንደምንድን ነው? አሁን ብዙ ጊዜ ስራ ስንሰራ እንደዛ ነው መሆን ያለበት። ስራ ስንሰራ ዛሬ ታይቷል፣ ነገ ላይ ታይቻል፣ ነገ ወዲያም ሊጨምር ሊቀንስ ይችላል። ግን ከጊዜ ወደ ሂደት ግን በጣም እየቀነሰ ይመጣ ከሆነ ምንድን ነው ምን ላይ ላስተካክል የሚለውን ትምህርት ጥሩ ነው መሰለኝ። እንደዚህ ሱሪያ ግን እየሰራሽ አይደለም መሰለኝ። ምን እየሰራሽ ነው የምትይው? አይ ለሚ ያለችን ነገር ማለት እንጃ አይሰለሽ። ዝሮ ዝሮ በስራው ብዙ አትኩሮት እንዳልሰጠሽ ነው። አይ ብዙም አዲስ ፍለጋ ላይ ብዙም አይደለሽ። እዚህ እሱን አታረግም። ምን እየሰራ ነው ያለው? ሲጀምር እኮ አንቺን የሚያስተካክል ነገር ነው። እንደዚህማ አይደለም። ምን እኮ ማሽቃበጥ አለ? አይ ስራው ይቆይና፣ አይ ስልክ ማን ጋር ነው የምታወሪው? ስልክ ማን ጋር ነው የምታወሪው? አይ ስልሽ እሷ እንደምትለው ከሆነ ድምፅ ሞልቼ ለራሱ በሁለተኛ በሶስተኛ ቀን ሳየው ወይ 30 ደቂቃ ወይ 40 ደቂቃ ቀንሷል። ወደ ማን ደውዬ ብዬ ሳያቸው የኔ ደግሞ ትንሽ 1 ደቂቃ 3 ደቂቃ ነው። ኧረ አሁን እዚህ ሳምንት ለራሱ አንድ ቀን ብቻ እኮ ከመጣሁ ጀምሮ አንድ ቀን ብቻ ነው የደወልኩት፣ ለእነሱ ነው የደወልኩት። እና ይሄን ብቻ አወራሁ። እዛ ዘጋ እስከ 75 ደቂቃ አልኩልሽ ነበር። ከዛ 15 አስቀረሽው ነው ማለችኝ። ማርያምና አዎ ደውዬላችሁ እኮ አላውቅም ጀምሮ እንዳመርኳት። አዎ አሁን ኧረ ደህና ነሽ ነው ማለችኝ። ቴክስትም እንደምትደራረጊና ጽሁፎች እንደምታይ ነው የነገረችኝ። አሁን ተነጋግረን ምክንያቱም የእኔ ነገር መስተካከል ያለበት ተስተካክለ፣ እሷ ነገ ሀጅ ብትሆንም ተስተካክላና መሆን ያለበት ነገር ተነጋግረን እንደዋለ አቀለሽ። አይ ስሬስ ምን የሰራሽ ነው ቆይ? ስልኩን እኔ ልደርስበት እችላለሁ። ሳሚ አንቺ ማርቲ ቴክስት ለራሱ የተደለተ አግኝቻለሁ ነው የምትለያለኝ። ተደልቶ የተቀመጠ ከወንድ ጋር እናም ደውላለት ነበር እሷ። ሀይ ምናምን ብሎ ማንም አታያለሽ አልሽኛው። ከዛ ማን ነው ሀይ ያለሽ? መቤቴን አላውቀውም፣ ማርያምን አላውቀውም። ለማርታ እዚህ ጋር በማል አይደለም ገብተሻል? እሺ ማርያም ስለማልሽ አይደለም እኮ። አዎ ግልጽ እኮ ነው። ስለዚህ ማን ነው ሀይ? እንዴት ስልክሽ ነው? እንዴት ሀይ ሊል ይችላል እኮ? እይ ሰላም ሀይ ማርታ ብሏል ይሄ ልጅ። ስለዚህ አንቺ ስልክ አንቺ የምትገኝበት ስልክ የሚያቅሰው ነው ወይ ከጓደኞች? አላውቀውም። ጠይቋቸው። አብረሽኝ እኮ ነበር ስጠይቃቸው። ከዛ አዎ ለየሻልሽ ያው ስለዚህ እንዴት የክላስ ልጅ ሆኖ አታውቂውም? እንዴት የክላስ ልጅ ሆኖ አታውቂውም? እዚህ አንቺ ላይ
እሺ ማነው ምጪ? አንቺ ማማ ነው ማን ይፈተቀለ ሰው? እኔ እና ሱንዱ ያወራ ሲጀመር ባልሽን ተቀየረ ቆይታ ሲጀመር ማለት በእኔ ለመቆንጠጥ ሞክረሽ ምናምን እያዳመጥሽ ነገር ብዙ ነገር ተቀየረ። እኔ ትቼው ነው እንጂ እንደዚህ ካለች ቆየች። ግን ዞሮ ዞሮ ራሳችሁ ታውቃላችሁ። ምክንያቱም አንቺ እኔ ልታጊ እስከመጣ ድረስ እኔ አንቺን ለመናገር ስለማልፈልግ ብቻ ነው። ማርታ ማወቅ ያለብሽ ማለት ነው። እንደ ሌላ ቢሆን እንደ ሁልጊዜ ቢሆን ገብቶሻል። ግን እንዴት ሚስቴ ናብሬ እንዴት አንቺን እናገራለሁ ብዬ ነው። ግን ያስሚጣ ብትመቸት ችግር የለም። እኔ አንቺን እየመታሁሽ ሁላችንም ከላያታችን ያለ ሰው እየቀጣን ያደርገው ወንድ ያለችው ማለት ነው። ከሱንዱ ጋር እያወራሁ ነበረ። በዛ መሀል ላይ አይደለም መሀል ላይ አስገብታ አውርታ ነበር። እኔ ግን አላወራሁም። ስፈልግ አረጋት እንትን በል። እኔ ግን ወንድ ጋር አላወራሁም። መስመር ላይ አስገብታ ግን እሱ አውርታ ነበር። እሱን ተሌላ ይደርስበታል። የራሴ ጓደኞች ያለኝ ችግር የለም። አውርተሻል አላወራሽም። ከዚ በኋላ የምናወራው ነገር ነው። እሺ ለምዶ ላይ ሲቀጥል ደግሞ ትንሽ ቀን ይቀራታል። ምስነ ስርዓት እኛ ጋርም ተስማምታል። ግዴት ነው የሚሻለው። እንደዚህ ሳንግባባ ሳንስማማ ማለት ሳንመሰጋገኝ ጥሩ አይደለም ይመስለኛል። ልሳም አንቺ የከፋሽ ምንድን ነው? ቲክቶክም እንደውም ብዙ አላየ ስልክ የሚያልሽ ስልክ ማውራት ላይ ደግሞ አሁን ማውራት ትችያለሽ። ችግሩ ማለት የኔም ችግር ካለ ማውራት ትችያለሽ። ችግር እኔ እንትን አይደለም ግን እሷ ጋር ስንት ችግራችሁ ስጋ ስራም ያገዘኛል። ለሽ የመጣሽ ምን ልታደርግ ነው? ቤት ነው? ግን አላምን ምን አንችልም። በቃ ምኑ ጋር ብዬ ላፈተት? አሁን በቃ ሴታፑ እንደዚህ አልነበረም። የሆነ የተሳሳተ ቴክስት ብዙ የተጻፈ በቃ በጣም ማካበድ ነበር። አልቻልንም። ምን አረፍ ምን ምን ያበላሽ ብሽ ምን ምንሽ ነው? ፍራንክ እኮ ነው። ኖርማል እኮ ነው። ምንድን ነው ያበሽልሽ ነው? እኔማ በቃ ካሜራውን ስንከካ አይታለች ነቅታለች ብዬ ነበር። ምክንያቱም በጣም ተፋጠጠች ና ነበር። ግን ወሬዋ ፐርፌክት ሆነብኝ ታውቃለህ። ደግሞ እኮ እይታ ካሜራ ቀች ሊጠርጥራል። በቃ ማርቲ በጣም ሴታፕን በጣም ማክበድ እንችል ነበር። ግን በእውነት ነው የምልሽ እኔም ለቅሶ ነው ለቅሶ ታውቶ። በቃ ውድ ተመልካቾቻችን መግቢያውን ለራሱ መስራት ወድሽ ታውቂያለሽ። እኔ ምንም አደብቀኝም እና በጣም ይቅርታ ቀማራኝ። እንክ በቃ ተላቀሱ። እኔ ተመልካች በቃ አንዴ እኮ ነው ዴ ስንት ጉድ እያየሽ እየዋልሽ ደግሞ ባይዘ ምንም አትችልም። በጣም በጣም ከባድ። እንዲያውም ይሄን ያክል ለራሱ ትቆያለች ብለን አልገመትንም ነበር።
ወይኔ ፍቅር ቆይ እንጂ ትንሽ እናውራ። ስሜቴ እኔ ማውራት ትፈልጋለህ? ማለት ያዝልቅላችሁ ነው የሚባለው። የሙላሪቶች እኔ በጣም ነው የምወዳቸው፣ በጣም እኔን ማለት ነው በጣም ነው የሚያከብሩኝ። ማርያምን ከልቤ ማለት ነው ልክ እንደ ሂታቸው ነው የሚያዩኝ። ከሙላር በላይ እኔን ያማክሩኛል፣ የሆነ ይሁን ነገር ካለ ማለት ነው። እኔም ቆጣቸዋለሁ ልክ እንደ ታላቅ ሂታቸው ነኝ። በቃ የሆነ ነገር ተፈጠረ ከተባለ እኔ በጣም ነው የምደነግጠው። አልችልም እና በእነሱም በሁሉም ነገር በጣም ነው የምናወራው። ግልጽ ነው የእሷ ታላቅ ማለት ይችን ብቻ። በጣም ነው የምወዳቸው። ማርቲ ቆንጆ ደግሞ ልብሽ ንጹህን አውቃለሁ፣ የዋነሽ አውቃለሁ። እኔ ቆንጆ እኔን ደግሞ በጣም ነው የምታግዘኝ። ትንሽ እንኳ ማለት ነው እኔ ደብሮኝ ከሆነ ካየች በቃ እኔን ለማዝናናት ማታደርገው ግን የላትም እና ለእኔ ሙነሽ ነው ሙነሽ ነው ትለኛለች ያስረኝ እና እኔ ደግሞ አንዳንዴ እንትን ማለት እፈልጋለሁ። ምንድን ነው የሚባለው? ዝም ማለት የሆነ ችግር ከተፈጠረ ዝም ማለት እወዳለሁ። እና እቺ ደግሞ አትወድም እኔ ዝም በምልበት ሰዓት ብዙ ጊዜ እየተጫወትኩ ስለምታየኝ እና እንዴት ነው ለአንቺ እንደዚህ ብዬ እንዴት አሰብሽው? አንቺ እንዴት ፕራንክ አይደለም ፕራንክ ነው ብለሽ አላሰብሽ? አይ አላሰብኩም። ምክንያቱም ካሜራውን አላየሽውም ነበር? አይ አላየሁትም። አውቄ ነበር ቴሌቪዥን ያበራሁት። ለማንኛውም ወደ ተመልካቾች አንድ ቪዲዮ ሰርተን ነበር የመሰለኝ፣ ቪዲዮ ሰርተን ነበር ከዚህ በፊት አንድ ቪዲዮ እና ማለት አሁን ማለት ነው ልብስ ቀይሬ ነው የመጣሁት። አውቄ ነው ከዛ ቴሌቪዥን አበራሁት፣ ላይቱ እንዳታዩ በእንትኑ ማለት ነው የካሜራው ላይት። አውቄ ነው ግምገማ አውርተንበት ፕራንክ እንደምናደርግ ስም አውርተናል። ቀን ላይ አውርተን እኮ እኔ ራሱ በሽረጤ እኮ ልብስ ከቀየር ቆደ ትነቃለች። እንዲሁም ላይቱን ለራሱ ላጠፋው ብዬ ይጨልማል። በቃ ከነቃችን ይንቃ ትንቃ፣ ካልሆነ አሳዘነችኝ እግዚአብሔርን። አይ ከዚህ በላይ ከሄድኩ ከባድ ያላረከው ነገር እንትን እያለ በዚህ በዚህ እኔ እኮ እንዲያውም አልተጫንኩም። በቃ ዝም ብዬ የሁለታችሁን ችግር ለመሳት ምክንያቱም ቀድመ አዳለ ብለን ለተስል ኋላ በደንብ ልጫን ነበር ያሰብኩኝ። የምንፈልገው ርቀት ባልሄድም ብቻ ፕራንክ ደግሞ እንግዲህ መሄጃው እየደረሰ ነው። ትንሽ ቀን የቀራት እኔ ጋር የምትቆየው በዚህ አጋጣሚ አመስግኑልኝ። ቴንኪዩ የእኔ ቆንጆ እንደፈለግኩ እወጣለሁ። ይቅራሽ ባንዲያ በዚ ቅቢ የሚባል ነገር አታውቅም። ቻለ እኔ ማለት እውነት እግዚአብሔር ነው የምላችሁ። እዚህ ቤት የባለ ሄት አለች ብዬ ሳይሆን ማሰብ ታናሽ ሄቴ እንዳለች ነው። እና እንደፈለግኩ ነው የምጮህባት፣ እንደፈለግኩ ነው ማረጋ። በቃ ኖርማል ነው ሁሉ ነገር። እና ስጮህባትም ትንሽ ትናደድ ነው ነው መልሳ ኖርማል ነው የምትሆነው። እንዴ ለምንድን ነው ምናምን እያገዝኳት ምናምን ብላ ቅሚት አትይዝም አሁንም ለራሰ። ለማንኛውም በጣም ይቅርታ፣ በጣም ከልቤ ማረኝ የእኔ ፍቅር። እና ወደ እኛ ቻናል ቤተሰቦች ያላቸው በቃ ፕራንክ ግን ተደርግሻላ ወዳቻለሁ። ወይኔ ጉዴ ዛሬ